1933 ሚያዚያ 27 ኢትዮጵያውያን በካቲት 23 1888 ዓ ም ባዶ ካገኙት ታላቅ አኩሪ ታሪክ የማይተናነስ የላቀ ትርጉም ያለው የድል መታሰቢያ በዓል ነው ሞሶሎኒ በብዙ ረገድ በአፍሪካ ትልቅ ቦታ ያላትን ኢትዮጵያን በመውረር የጣሊያንን ቅኝ ግዛት አንድ አካል ለማድረግ ብሎም የሀገሩን ስም ለማደስ ጥንቃቄ የተሞላ ከፍተኛ ዝግጅት ሲያደርግ ነው የቆየው ለዚህ ረዳው ዘንድ ከ300 3 ሺህ ያላነሱ ወታደሮች ከ330 እስከ 500 የሚደርሱ ተዋጊ አውሮፕላኖች እንዲሁም 500 ገደማ ታንኮችን በ1928 መጀመሪያ ጣሊያን ኢትዮጵያ ላይ ጦርነት እንድትከፍት በሚል በምጽዋ በኩል ለማርሻል ዴቦኖ መላኩን የታሪክ ድርሳናት ከትቦ ስለመገኘታቸው ነው የሚነገረው የህዝባችን ብዛት እየጨመረ ነው ያለው ልዩነታችንም እንደዛው እየሰፋ ያለው ስለዚህ መጀመር አመራር ይፈልጋል አመራሩ የሁሉም እኩል የሚታይበት አመራር ሊፈጠር ይገባል ከትንሽነት ትልቅነት አይገኝም መቼም ቢሆን ትልቅ ከሆን ግን ከነሰውም ትልቅ ነው ትልቅ ምንሆነ ደግሞ ታላቋን ኢትዮጵያን እያሰብን ለኢትዮጵያ አንድነት ለኢትዮጵያ ፍቅር ለሰላም ኢትዮጵያዊ በመሆኑ ብቻ ከዳርስ ከዳር ተንቀሳቅሰው እንደ ልብ የሚሰራ ይሄ ትግሬ ነው አማራ ነው ኦሮሞ ነው ሽናሻ ነው ምናምን ሳይባል ይሄ ኢትዮጵያዊ ነው መታዋቂያውም እኔ ኢትዮጵያዊ ነኝ የሚል ሀይል መምጣት አለበት አርባ ዓመታት ያህል ቂም ቋጥሮ ይኖረ ፋሽስት ጣሊያን በኢትዮጵያ ህዝብ ላይ ያደረሰው አሰቃቂ ግድያና ግፍ እጅግ አስከፊ ቢሆንም ኢትዮጵያውያን እምቢ ለሀገሬ እምቢ ለባርነት በማለት ሀገራቸውን ሊወር የመጣውን ጠላት ድባቅ መምታት ችለዋል ለአርባ ዓመት ቆዩ ጨረሻ ላይ ሞሰሎን ያለው ምንድን ነው አርባ ዓመት ኢትዮጵያን ታገስን አሁን ግን በቃ ነው ያለው ምንም አልተነጋገርንም እንዲሁም ሰላም ነበረ ከንጉሰ ነገስቱ ጋር የነበረው ግንኙነት በኋላ ግን ደርሙ መጣ በ1928 ዓ ምት መስከረም 25 ቀን ወሰን ጥሰው ገቡ ጥሰው ገቡ መያዝያ 27 ቀን 1928 ዓ ምት አዲስ አበባ ተያዘች ኢትዮጵያውያን ተዋግተዋል የአድዋን ያህል ተዋግተዋል ነጭ በጥቁር እንደሚሸነፍ በሚንቀው እንደ በግ እየጎተተ በሚሸጠው በሚገዛው ጥቁር ሊሸነፍ እንደሚችል ያሳየ ስለነበረ የአፍረት በጣሊያን ብቻ ሳይሆን በመላው አውሮፓ በመላው ነጭ ገዢዎች ዘንድ ቅስማቸውን የሰበረ ድል ነበረ በአምስት ዓመታቱ የነጻነት ተጋድሎ የተገኘው ድል ኢትዮጵያ በአለም ያላትን ተሰሚነት ያጠናከረ እንዲሁም ለነፃነቱ የማይደራደር አሸናፊ ህዝብ ባለቤት መሆኗን ያስመሰከረ ነው ከዛም አልፎ የሚመጣው ትውልድም የአሸናፊነት መንፈስ ተላብሶ በኩራት እንዲኖር የሚያደርግ ትልቅ ታሪካዊና ፖለቲካዊ ያንደምታ ያለ መሆኑ ማያጠያይቅም እናም ታዲያ የዛሬው ትውልድ ጀግኖች አባቶቹ በነጻነት ያቆሟትን ሀገር እየፈተናት የሚገኘውን ድህነትን ድል በማድረግ ለቀጣዩ ትውልድ ና የተከበረች ኢትዮጵያን ማስረከብ እንደሚገባው ተጠቁሟል አንድ ጠላት ነው ያለን አሁን የጠቆረ ጠላት እሱም ድህነት ነው ሊጎዳን የሚችሉ እየጎዳን ያለ ገጽታችን እያበላሽ ያለው ድህነት ነው እሱን ለመቋቋም ሲቪል ሶሳይቲዎች የማህበረሰብ ድርጅቶች ምን እየሰሩ ነው ያሉት የጋራ ስራ ሊኖራቸው ይገባል የጋራ ስራ የጋራው ስራ ምንድን ነው ድህነትን የመታገል ሁሉም ታርጌት ፎከሱ እዛ ላይ ቢሆን ሚዲያ ብዙ ሚዲያዎች አሉ ምንድን ስራቸው ፎከሳቸው ድህነት ላይ ቢሆን በኢትዮጵያውያን የፋይናንስ በጀት የተጀመረው የህዳሴን ግድብ ከዳር ማድረስና ሀገሪቱን በኢኮኖሚ የደረጀች በማድረጉ ረገድ ሁሉም መረባረብ እንደሚገባው ተወስቷል ገጽታ ይሆናል አሁን ግድብ እየገደብን ያለ ነው ግድብ ኤሌክትሪክ አምርቶ ተሸጦ ገንዘብ ያመጣል አይደለ ገንዘቡ ብቻ አይደለም ከገንዘቡ በላይ ሌላ ነገር አለ ገጽታ ይገነባል ኢትዮጵያ ኤሌክትሪክ ሸጠች ኢትዮጵያ ኤሌክትሪክ አምርታ ለውጭ ዓለም ታከፋፍላለች ትሸጣለች ስለዚህ ምን ማለት ነው ይሄ ገጽታ ብቻ አይደለም ሌላም ችሎታ አላት ኤሌክትሪኩን ትሰጥና ነገር ከተበላሸ ታቆበዋለች ስለዚህ ምን አላት ጉልበትም አላት ጀግኖች መፈጠር አለባቸው ከዚህ ውስጥ የምንድን የኢኮኖሚ ጀግኖች አገርን እኔ ታደጋታለሁ የሚሉ በጦርነት አለ ምርግጥ በእኛ ሀገር ባህል ጀግና የሚባለው ጦር ሜዳ ጠላቱን ድል ያደረገ ነው ትክክል ነው ጀግና ነው ምንም ጥያቄ መልስ የለውም አሁን የኢኮኖሚ ጀግኖች ያስፈልጉናል ችጋርን ድራሽ አባቱ ሊያጠፉ የሚችሉ የፈጠራ ብሩክ የሆነ አምራ ያላቸው ወጣቶች ያስፈልጉናል ኢትዮጵያን ከድህነት ሊያላቅቆ የሚችሉ የፍቅር ጀግኖች ያስፈልጉናል የአንድነት ጀግኖች ያስፈልጉናል ህብረ ብሔራዊ ኢትዮጵያዊ አንድነትን በማጠናከር የምንፈልጋትን ኢትዮጵያ መፍጠር ላይ ትኩረት ማድረግ ዘመኑ የሚጠይቀው ታላቅ የአርበኝነት ተጋድሎ ነው